ሰላም ጤና ይስጥልን የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን ባልደራ ስለ እውነተኛ ዲሞክራሲ ፓርቲ ዛሬ እሁድ መጋቢት 3ት 2015 ዓ ሊያካሄድ እየነበረውን ጠቅላላ ጉባኤ እንዳያደርግ ስለከለከለው አካልና ስለተሰጠው ምላሽ እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በጉዳዩ ላይ ስላስተላለፈው መልእክት ዝርዝር ጉዳዮችን ይዘናል እናስደምጣችኋለን በተጨማሪም ባህላባ ከተማ ተማሪ የሆነችው ተማሪ ሊዲያ ላይ የሃይማኖት ጥቃት እንደተፈጸመባት ተደርጎ ስለሚሰራጨው መረጃ ና የዞኑ ከፍተኛ ፍርድ ቤት ፕሬዝዳንት ና የዞኑ ፖሊስ የሰጡትን ምላሽ እንዲሁም በሶማሌ ክልል በተከሰተው ድርቅ ከ ሁለት ሚሊየን በላይ ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል መባሉን አርሶ አደሩ የስንዴ መሸጫ ዋጋን ከተተመነበት በላይ መሸጥ እንደሚችል መገለጹን በሚመለከት መረጃዎችን በዝርዝር ይዘናል እናደርሳችኋለን አብራችሁን ቆዩ ባልደራስ ፓርቲ ጠቅላላ ጉባኤውን እንዳያደርግ በኦሮሚያ ፖሊስ መከልከሉን አስታወቀ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ እሁድ መጋቢ 3 2015 ዓ ም ሊያካሄድ የነበረውን ጠቅላላ ጉባኤ እንዳያደርግ መከልከሉን አስታውቋል ጠቅላላ ጉባኤው ሊካሄድ የነበረበት ጋምቤላ ሆቴል ስብሰባውን ማስተናገድ እንደማይችል እንደነገራቸው የፓርቲው አመራሮች አስታውቀዋል አንድ የጋምቤላ ሆቴል አስተዳደር ሰራተኛ ለጠቅላላ ጉባኤው አስተባባሪዎችና ተሳታፊዎች የተፈቀደ ስብሰባ እንደሌለ ማስታወቋ ተገልጿል በሆቴል ስብሰባ እንደማይኖር መገለጹን ተከትሎ የባልደራስ ምክትል ፕሬዝዳንት አቶ አመሃዳኘው ና ሌሎች የፓርቲው ተወካዮች ከሆቴሉ አስተዳደር ጋር ውይይት ማድረጋቸው ተገልጿል ከውይይቱ በኋላም የባልደራስ አመራሮች ለጋዜጠኞች ማብራሪያ ሰጥተዋል የፓርቲው ምክትል ፕሬዝዳንት ባልደራስ ጋምቤላ ሆቴል ጉባኤውን ለማድረግ ፍቃድ ማግኘቱን ተናግረዋል ሆኖም ለጉባኤው የሚያስፈልጉ ዝግጅቶችን ለማስፈጸም የፓርቲው አመራሮች ባደረጓቸው ሂደቶች ተደጋጋ ተግዳሮቶች እንዳጋጠማቸው አስረድተዋል የባልደራስ ፓርቲ አመራሮች ከትላንት በስቴ አርብ ለሆቴሉ ክፍያ ለመፈጸም ቢገኙም ከከንቲባ ጽፈት ቤት የሰላምና የጸጥታ ቢሮ የፈቃድ ወረቀት እንዲያመጡ እንደተናገራቸው አቶ አማህ ገልጸዋል አዎ እንግዲህ ያው ፈቃድ ያገኘ ነው ጋምቤላ ሆቴል ነው ይህ ያላችሁበት ቦታ ጋምቤላ ሆቴል ነው እኛ አርብ ለት መተን ስናበቃ እዚህ ክፍያውን ለመፈጸም መጀመሪያ ከከንቲባ ጽፈት ቤት የሰላምና የጸጥታ ቢሮ የሚባል አለ የሰላምና የጸጥታ ቢሮ ፈቃድ ሲኖረን ነው እዚህ ይዘን መምጣትና ክፍያ መፈጸም ምን ያንን የፈቃድ ወረቀት ይዘን መጣን አሳየን ክፍያ ለመፈጸም ስንል ከናንተ በፊት ከኦሮሚያ ፖሊስ መተው ስብሰባው እዚህ እንዳይካሄድ ብለው አስፈራርተውኛል ሳምራዊት እምትባል ምክትል ስራ አስኪያጅ ነኝ ያለች የባለቤቱ ልጅ ናት አስፈራርተውኛልና ምን ላርግ አለች እንዴ እኛ ኮ ህጋው ወረቀት ይዘን መተናል በቃል ከሆነ ማስፈራራት የቃል ማስፈራራቱ ተቀባይነት የለውም ህጋዊም አይደለም ስለዚህ ህጋዊ ወረቀት ይዘን መተናል ከምርጫ ቦርድም ይዘን መተናል ከአዲስ አበባ መስተዳድር የሰላምና የጸጥታ ቢሮ ፈቃድ ይዘን መተናል ስለዚህ ልታስተናግጅን ይገባል አላልናት እንደገና ደግሞ ከኦሮሚያ ፖሊስ በተጨማሪ ከሌላማ አካባቢ ሌሎች የደህንነት አካላት መጡብኝ እያስፈራሩኝ ስለሆነ እኔ ላስተናግድ አልችልም ክፍያ መፈጸም አችሉም ማለች። እሺ ብለን እንግዲህ እኛ ደግሞ ወደ ሌላ አማራጭ ሄድን አሁን ደግሞ እንደገና ክፍያ ስላልፈጸሙ ነው የሚል ነገር መጣ ቼኩን ይዘን ክፍያ ለመፈጸም መጣን አሁንም አንቀበልም አናስተናግዳችሁም ተብሎ ይኸው ተሰብሳቢው በሙሉ እንደምታዩት ሆቴሉ አላስተናግድም ስላለ በዚህ ሁኔታ ስብሰባችንን ለማካሄድ አልቻለም የጋምቤላ ሆቴል አስተዳደር ቼኩን አንቀበልም ማለታቸውን ለማረጋገጥ ጠቅላላ ጉባኤውን ለመታዘብ በቦታው ላይ የተገኙት የኢትዮጵያ ብሔራዊ ምርጫ ቦርድ ወኪሎች ከሆቴሉ ስራ አስኪያጆች ጋር መነጋገራቸውን ምክትል ፕሬዚዳንቱ ገልጸዋል የምርጫ ቦርድ ወኪሎች መጥተዋል አሁን ገብተው ቼኩ ተይዞ መጥቶ አንቀበልም ማለታቸውን ለመታዘብ ውስጥ ገብተው ከስራ አስኪያጆቹ ጋር እየተነጋገሩ ነው እንጂ የምርጫ ቦርድ ወኪሎችም መጥተዋል የአባል ድራስ የህዝብ ግንኙነት ኃላፊ ና የስራ አስፈጻሚ አባል ዶክተር በቃሉ አጥናፉ የፓርቲው ምክትል ፕሬዚዳንት ትላንት ቅዳሜ መጋቢት ሁለት ለሰዓታት በፖሊስ ቁጥጥር ስር ውለው በተለያዩ ፖሊስ ጣቢያዎች እንዲዘዋውሩ መደረጉንም ጠቅሰው ይህን በፓርቲው ላይ ጫና ለመፍጠር የሚደረግ እንቅስቃሴ ነው ብለዋል ሀገሪቱ ያለችበትን ሁኔታ እናውቃለን ከፍተኛ አፈና በየትኛውም አቅጣጫ እየተካሄደ ነው ስለዚህ ፓርቲው የመጀመሪያውን ጠቅላላ ጉባኤ አድርጎ ሰርተፊኬቱን እንዳያገኝ የኦሮሚያ ፖሊስ የፍት ፍትህና የደህንነት ኃይላት ከፍተኛ ጫና አድርገውብን ማካሄድ አልቻልንም ሲሉ ተደምጠዋል ምክትል ፕሬዝዳንታችንን ጋሻ ማዳኘውን ለተወሰነ ሰዓት አግተው ከተለያየ ፖሊስ ጣቢያዎች ሲያዞሩትን የነበረው ስለዚህ አገሪቱ ያለችበትን ሁኔታ እናውቃለን ከፍተኛ የሆነ አፈና በየትኛውም አቅጣጫ እየተካሄደ ነው ስለዚህ ፓርቲው ጠቅላላ ጉባኤ የመጀመሪያውን ጠቅላላ ጉባኤ አድርጎ ሰርቲፊኬቱን እንዲያገኝ የኦሮሚያ ፖሊስ ከፍተኛ የደህንነት ኃይላት ከፍተኛ ጫና አድርገውብን ማካሄድ አልቻለም ምግብ ማዘጋጀት ባትችሉ አዳራሹን ብቻ ፍቀዱልን ጾማችን ወለን ሆምስ ሳታቀርቡልን በአዳራሹ ብቻ ጠቅላላ ጉባኤ ማካሄድ እንችላለን ብለል ሁሉ ጠይቀናቸው ነበር ግንዘቡን ክፍያ ና ምግቡ ይቅር ብለን ነበር ይሄንን ፈቃደኛ ሊሆኑ አልቻለሁ ፈቃደኛ ሊሆኑ በት ምክንያት እንደተነ እንደነገሩን የኦሮሚያ ፖሊስና የደነት ኃይላት ከፍተኛ የሆነ ጫና እያደረጉ ነው ጫና የተጀመረው ዛሬ ሳይሆን ጠቅላላ ጉባኤ በማካሄድ ሂደት ውስጥ ትናንትና ጀምሮ ከፍተኛ የሆነ ጫና በቢሮችን ና በምክትል ፕሬዚዳንታችን ላይ ሲያደርጉ ነው የነበረው የፓርቲው አምራሮች ዛሬ የተሰረዘውን ጠቅላላ ጉባኤ በሌላ ጊዜ እንደሚያካሂዱ በቦታው ለተገኙት የባልደራስ አባላት ገልጸዋል የስራ አስፈጻሚ አባሉ ዶክተር በቃሉ ዛሬ ቢያግዱን ነገ ሊያግዱን አይችሉም ጠቅላላ ጉባኤውን መክረን ዘክረን ቀስ ብለን እናካሄዳለን ብለዋል የባልደራስ ምክትል ፕሬዚዳንት በበኩላቸው ፓርቲው ከመርጫ ቦርድ ጋር ንግግር ካደረገ በኋላ ጠቅላላ ጉባኤው የሚካሄድበት ተለዋች ቀን ለአባላቱ እንደሚያሳውቅ ተናግረዋል እዚህ ዛሬ ነገ ያግዱን አይችሉም ጠቅላላ ጉባኤውን መክረን ዘክረን ቀስ ብለን እናድናቀ ሄደዋለን በዚህ ተሰናክሎና ተደናቅፎ የሚቀር ምንም ኃይል የለም ነጻነታችንን በኃይላችን ነጻነታችንን በሰላማዊ መንገድ እናስመልሳለን መብታችንን ትግሉ ይቀጥላል ይህንኑ ጉዳይ አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፖለቲካ ፓርቲዎች ጉባኤዎቻቸውን እንዳያደርጉ እየተከለከሉ ይገኛሉ ብሎ ለአብነትም የካቲት 26 2015 ዓ ም እናት ፓርቲ እንዲሁም በዛሬ ዕለት መጋቢት 3 2015 ዓ ም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ጉባኤ እንዳያደርጉ ክልከላ ተደርጎባቸዋል ብሏል ፓርቲው ድርጊቱንም አውግዟል ይህ ተግባር የመድብለ ፓርቲ ስርዓትን ለማምጣት የሚደረገውን ጥረት የሚያከስም ህገወጥ ተግባር በ ሆኑ የመንግስትን ድርጊት ትበጽኑ እናወግዛለን ሲል ገልጿል በተጨማሪም በተለያየ ደረጃ የሚገኙ የመንግስት የጸጥታ ኃይሎች በህግ ከተሰጣቸው ስልጣን በመተላለፍ እንዲህ አይነት ህገወጥ ድርጊቶችን ባለመፈጸም ለዲሞክራሲያዊ ስርዓት መዳበር ገለልተኛ ተቋምነታቸውን እንዲያረጋግጡ ሲል ፓርቲው ጥሪውን አቅርቧል በሀላባ ከተማ ተማሪ የሆነችው ተማሪ ሊዲያ ላይ የሃይማኖት ጥቃት እንደተፈጸመባት ተደርጎ የሚሰራጨው መረጃ ሀሰተኛ ነው ተባለ ሰሞኑን በማህበራዊ ድረገጾች በሀላባ ከተማ የአስረኛ ክፍል ተማሪ የሆነችውን ተማሪ ሊዲያ ላይ የሃይማኖት ጥቃት እንደተፈጸመባት ተደርጎ የሚሰራጨው መረጃ ሀሰተኛ መሆኑን የሀላባ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ሰይድ አደም ና ዞን ፖሊስ አዛዥ ዋና ኢንስፔክተር ታረቀኝ ጉረቻ ገልጸዋል የፖሊስና የፍርድ ቤቱን ህግን ተከትሎ የመስራት ተግባርን እንዲሁም የማህበረሰቡን አብሮ የመኖር እሴትን በሚሸረሽር መልኩ የሚሰራጨው ሀሰተኛ መረጃ አግባብነት እንደሌለው ገልጸዋል ተማሪዋ የአስረኛ ክፍል ተማሪ መሆኗን የገለጹት የዞኑ የከፍተኛ ፍርድ ቤት ፕሬዝዳንት አቶ ሰይድ አደም አብራት የምትማር ሌላ እህት እንዳለቻትና ና እሷ በጉዳዩ ዙሪያ ባለመጠርጠሯ አለመታሰሯን ተናግረዋል ነገር ግን በትምህርት ቤት ውስጥ ስድስት ተማሪዎች ራሳቸውን ስተው መውደቃቸውን ተከትሎ ለምርመራ ናስር እየተባለ ግለሰብን ተማሪ ሊዲያ በቁጥጥር ስር ውለው በጊዜ ቀጠሮ መዝገብ ጉዳያቸው እየታየ እንደሚገኝ ገልጸዋል ተጠረጠሩ ማለት ግን ወንጀለኛ ናቸው ሊባል እንደማይገባ የገለጹት ፕሬዚዳንቱ የጊዜ ቀጠሮ ምርመራ እየተሰጠው ፍርድ ቤቱ የተማሪዋንና አብሯት የሚገኘው ናስር እየተባለ ግለሰብን ንጽህና ለማረጋገጥ መሆኑን አክለዋል በሀላባ ከተማ በተለያዩ ጉዳዮች የሚጠረጠሩ ግለሰቦች ላይ ህግ ግን የተከተለ ምርመራ እንደሚከናወነው ሁሉ በተማሪዋ ላይም የሰብአዊ መብቶችን በጠበቀ መልኩ የጊዜ ቀጠሮ ምርመራ መከናወኑን አረጋግጠዋል ዞን የፖሊስ አዛዥ የሆኑት ዋና ኢንስፔክተር ታረቀኝ ጉረቻ በበኩላቸው በተማሪዋ ላይ ልብሷን በማስወለቅ ምርመራ ተደረገባት ተብሎ የሚሰራጨው መረጃ ሀሰተኛና የሃላባ ፖሊስን ስም ሆን ተብሎ ለማጉደፍ እየተሰራጨ መረጃ ነው ሲሉ አብራርተዋል ከተማ የተለያዩ እምነት ተከታዮች በመከባበር በፍቅር የሚኖሩባት ከተማ መሆኗንም ገልጸዋል ጀምሮዋ በተጠረጠረችበት ወንጀል በቁጥጥር ስር ውላ ከሌላ ግለሰብ ጋር ህግን በተከተለ መንገድ ብቻ ምርመራ እየተደረገባቸው መሆኑንም ተናግረዋል በርካታ የተለያዩ እምነት ተከታዮች በሚገኙበት የሃላባ ከተማ ላይ የሃይማኖት ጥቃት በተማሪዋ ላይ እንደተፈጸመ ተደርጎ የሚሰራጨው መረጃ አብሮ የመኖር ባህል ያለውን የሃላባ ማህበረሰብ እሴትን የሚሸረሽር መሆኑን ገልጸዋል የሃይማኖት የእርስ በርስ ግጭትን ለመቀስቀስ ሆን ተብሎ የሚደረግ የሀሰተኛ መረጃ ስርጭትን መከላከል እንደሚገባ መናገራቸውን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች ኮሚሽኑ በሶማሌ ክልል በተከሰተው ድርቅ ከ32 ሚሊየን በላይ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አስታወቀ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት በሶማሌ ክልል ከሚገኙ 11 ዞኖች ውስጥ በዘጠኙ ላይ የተከሰተው ድርቅ በሰዎችና እንስሳት ላይ ከፍተኛ ጉዳት እያደረሰ መሆኑን ገልጸዋል አሁን ላይም ድርቁን ተከትሎ በሶማሌ ክልል አዲሱን ጥናት ሳይጨምር ከ ሁለት ሚሊየን በላይ ዜጎች አስቸኳይ እርዳታ ያስፈልጋቸዋል ነው ያሉት በክልሉ እየተካሄደ ያለው አዲስ ጥናት ሲጠናቀቅ የተረጃዎች ቁጥር ሊጨምር እንደሚችል አስገንዝበዋል የዓለም ምግብ ፕሮግራም በክልሉ በድርቅ ለተጎዱ ዜጎች ድጋፍ እያደረገ መሆኑንም አቶ ደበበ ተናግረዋል የተረጃዎች ቁጥር ከፍተኛና ከቀን ወደ ቀን እያሻቀበ ከመምጣቱ ጋር ተያይዞም ተጨማሪ አስቸኳይ ድጋፍ እንደሚያስፈልግ አጽኖ ሰጥተዋል ስለሆነም መንግስታዊ ተቋማት የግል ድርጅቶች አጋር አካላት ታዋቂ ሰዎችና ዲያስፖራዎች በክልሉ በድርቅ ለተጎዱ ዜጎች ድጋፍ እንዲያደርጉ ጥሪ አቅርበዋል አርሶ አደሩ የስንዴ መሸጫ ዋጋን ከተተመነበት በላይ መሸጥ እንደሚችል ተገለጸ ከሰሞኑ የአዲስ አበባና ሌሎች ከተሞች የስንዴ ገበያ እየታወቀው በአረዳድ ችግር መሆኑን የግብርና ሚኒስቴር አስታውቋል አርሶ አደሩ የስንዴ ምርቱን ከ 30200 ብር በላይ እንዳይሸጥ አለመከልከሉንም የግብርና ሚኒስትሩ ዶክተር ግርማ አመንቴ ገልጸዋል ከፍተኛ ዋጋ እያወጣ ስንዴ የሚያመርተው አርሶ በዝቅተኛ ዋጋ ሽጦ እንዳይከስር በማሰብ መንግስት ዝቅተኛ የስንዴ መሸጫ ዋጋ ማውጣቱ ሁለቱን ነው ሚኒስትሩ ያስታወቁት አሁን ላይ የአንድ ኩንታል ስንዴ ዝቅተኛ የመሸጫ ዋጋ 3200 ብር የተተመነ ሲሆን አርሶ ከዚህ በላይ ዋጋ ካገኘ መሸጥ ይችላልም ብለዋል ይሁንና ይህን ዝቅተኛ የመሸጫ ዋጋ ከፍተኛ የዋጋ ጣሪያ እንደወጣ በማድረግ የተሰራጨው መረጃ ትክክል አይደለም ብለዋል ገበያው ከተተመነው በታች ምርቱን የሚያወርደው ከሆነ ግን መንግስት በ3200 ብር እንደሚገዛ ገልጸዋል የአባይ አባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰአቱ አበይት ጉዳዮች እየተከታተላችሁትን ይመስል ነበር የአባይ ቴሌቪዥን የዜና ወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰአት ና አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ ነገር ግን የተለያዩ መሰናክሎች ያስብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል የጊዜ ማጣት የቦታ ርቀት የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያስብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው መች ሲሆን እኔ ስሞልቶልኝ ማስተር ሰርቼ ህልሜን እውን የማደርገው አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተር ሶም በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻወት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል ለዚህም እውቅናን አግኝተናል አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በደረገጻችን መመዝገብ ይችላሉ አሜሪካን ቴክኖሎጂ ኮሌጅ